سلام سلام ቤተሰቦች እንዴት ናችሁ እንኳን ወደ ቻናሌ በሰላም መጣችሁ ጤናችሁ እንዴት ነው እንዴት ነበር ሳምንቱ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነበር ሁላችሁም በያላችሁበት ሰላም ናችሁ በየተስፋ አደርጋለሁ ዛሬ ደግሞ እጅግ በጣም ቆንጆ የሆነ የፀጉር ማስክ አብረን እንሰራለን ማለት ነው ፀጉራችንን አብረን እንከባከባለን ታቃላችሁ ለኛ ለሴቶች በተለይ ፀጉር በጣም እንትን ነው በጣም በቃ ውበታችን ነው ታቃላችሁና ስለዚህ ፀጉራችንን ውበታችን የሆነውን ነገር ደግሞ በደንብ መንከባከብ አለብን ብዙ ጊዜ ፀጉር በተፈጥሮ ማድግ ይመስለናል ግን ያድጋል ከስር ይወጣል ግን ከላይ ያለው ስለሚረግፍ ስለማንንከባከበው አጭር እንደሆነ ይቀራል ከስር ይወጣል ይረግፋል ከላይ ያለው ስለሚረግፍ በቃ ሁሌ አጭር ነው የሚመስለን ማያድግ ነው ይመስለን ግን እንደዛ አይደለም ወጥቶ ያለው በድሜ ትልቅ ይሆናል መጀመሪያ የወጣው ጸጉር ከተንከባከብ ነው ከታች እየተካ እየወጣ ሲሄድ ጸጉራችን እየረዘመ ከላይ ያለውም እኛ ፍስ ስለምንንከባከበው በህይወት ይኖራል አይበጣጠስም አይደርቅምና አንዱ ደግሞ እንዳይደርቅ ሲደርቅ ስለሆነ የሚበጣጠሰው እንዳይደርቅ የሚያደርገው ሞስቸራይዝድ የሆኑ ውህዶችን እየሰሩ መቀባት ቅባቶችን በደንብ ማድረግ እንዳይደርቅ መንከባከብ እንዳይደርቅ እንዳይበጣጠስ ይጥለዋል ከደረቀ ያው ለመቀንጠስ ለመበጣጠስ ቅርብ ነው የሚሆነው ማለት ነው ሲደርቅ ያው ብዙ ነገር እንደምታቆ ሲደርቅ ቶሎ በጥስጥስ ብሎ ይወድቃል አይደል እንደዛ ማለት ነውና ፀጉራችንም እንደዛ ነው ስለዚህ ፀጉራችን በደንብ ርጥበት አዘል እንዲሆን ቅባታማ የሆነ ወዛማ የሆነ ፀጉር እንዲኖረን ራሳችንን በቤት ውስጥ መንከባከብ ይኖርብናል ብዬ አስባለሁ ከዚህ ውስጥ አንዱ ደግሞ አቮካዶ ነው ዛሬ አቮካዶ ማስክ ነው የምንጠቀመው አቮካዶ በጣም ለፀጉር ብዙ ጠቃሚ ሚነራሎች በውስጡ የያዘ ነው ሌላው ደግሞ የምንጠቀመው እርጎ ነው እርጎ ደግሞ እንደምታቁት በቀቀበ የበሉት ቅቤ የሚተካ እንትን ነው ስለዚህ በጣም ለፀጉራችን ወዙንና ጤነኛ እንዲሆንና እርጥበት ይሄ ድርቅ የሚለው ነገር እንዲተው ራስ ብሎ ሙሉ ከታች ከጭንቅላታችን እስከ ፀጉራችን እስከ ጫፉ ድረስ አንድ አይነት ወዝ አንድ አይነት ዘለላው ያማረ እንዲሆን ስለሚረዳ እንደ ቅቤ አይነት ምንድነው የሚባለው ዲፕ ሞስቸራይዝድ የሚባል ነገር ሰምታችሁ ተሆነ በደንብ ወደ ውስጥ ዘልቆ የሚገባ ትሪት የሚያደርግ ነገር ነው አንዱ እርጎ ራሱ ማለት ነው ስለዚህ እነዚህ አቮካዶ ነው በቃ የተባለላችሁ ብዙ ፕሮዳክት የፀጉር ፕሮዳክት የውበት ፕሮዳክት ተሰራበት ነው ታቃላችሁና ከነዚህ ግብአቶች አብረን እንሰራለን ሌላው ምን ተጠቀመው የእንቁላል አስኳል ነው የእንቁላል አስኳል እጅግ በጣም ለፀጉር ፕሮቲን የፕሮቲን ስላለው እጅግ በጣም የሚያለሰልሰውና በቃ ርዝመቱን እንደጠበቀ ወዛማ ሆኖ ቆንጆ እንዲሆንልን ያደርግልናል ስለዚህ እነዚህን በጣም የተወደዱ እንትኖች ግብአቶች አንድ ላይ አድርገን ቆንጆ ውህድ አብረን እናዘጋጃለን እዚህ ጋር አቮካዶን እርጎ እንደፍላጎታችሁ ሁለት ማንኪያ ፀጉራችሁ ረጅም ከሆነ 3 ማንኪያ ማድረግ ትችላላችሁ አቮካዶንም እንደዛው አንድ ከግማሽ ወይም አንድ ይበቃችሁም ይችላል እንቁላል ግን አንድ ይበቃል አንድ የእንቁላል አስኳሏ ቢጫው ብቻ ማለት ነውና እሱን አድርገን በደንብ አድርገን እንመተዋለን በደንብ አድርገን እኔ እዚህ ጋር ቪዲዮ ላይ ስላልገባ ነው ሎሚ መጠቀም ትችላላችሁ ትንሽዬ ከግማሽ ሆነች ሎሚ ላው ላይ መጭመቅ ትችላላችሁ ሞር ክሊር ያድርጓል ሽታውንም እንትን እንዲለው በነገራችን ላይ ሲፈጭ ሙሉ ለሙሉ የእንቁላል ሽታ ይጣፋል እኔ የእንቁላል ሽታ አልወድም እውነት ለመናገር መብላቱን እንጂ የእንቁላል ሽታ አልወድም ያሳ ሽታ አልወድም ግን የእንቁላል ሽታ በፍጹም አታገኙትም በጣም ስለምትመቱት ማለት ነውና ምንም በቃ ጥሩ በቃ ምግብ የሚል ሽታ ነው መጨረሻ ላይ የሚሸተው የአቮካዶ ሽታ ነው ትንሽ የሚሸተው እንጂ ምንም አታገኙትም ሽታውንና
በደንብ እንፈጫዋለን አብረን ማለት ነው እናቀላቅለን እናቀላቅለዋለን እዚህ ጋር እኔ የምጠቀመው አምላ ነው ደብላ አምላ በጣም እንደምታቁት ጸጉርን የህንዶችን ጸጉር እጅግ በጣም በተለይ በእነሱ ነው በጣም የተለመደው ይሄ አምላ እነሱ ጋር ነው መስለኛል በብዛት የሚገኘው የአምላ ፍሬ እዚህ ሀገር ራሱ አምላ ኦሪጅናሉን አምላ ፍሬ ወይም ዱቄቱን ለመግዛት የህንዶች ስቶር ወይም የአረቦች ስቶር አለ ማለት ነው በብዛት እነሱ ይጠቀሙበታል እና አምላ ይሄንን ዱቄቱን እንኳን ባታገኙ ይሄንን ቅባቱን ተዘጋጅቶ ያለውን ቅባት ሁሉ ጊዜ ብትቀቡት በጣም ጸጉሩን ምንድነው የሚባለው ወዙ የጸጉሩ ወዘናውን ማለት ይሄ አመዳም እንዳይሆን ያደርጋል በጣም ጥቁር የሚያምር ወፍራም ጸጉር እንዲሆን ያደርጋል አምላና እኔ አምላ በጣም የምጠቀመው ለሀበሻም ጸጉር ይስማማል እነዚያ በዚህ ሀገር ላሉት ለስላሳ ለሆነ ጸጉራቸው የሚስማማ ነው አምላና እኔ አምላን እየተቀምኩት ለጊዜው ግን ሁሉ ጊዜ አምላ አይደለም እየተቀመው ሌሎችን ቋዎች እየተቀማለሁ ማለት ነው እንግዲህ እዚህ ጋር እንደምታውቁት ሶስቱንም ግብአቶች አንድ ላይ አድርጌ ልፈጨው ነው እነሱንም ፈጭና ቆንጆ አድርገን ለጸጉራችን እናዘጋጃለን ማለት ነው ሲፈጭ ግን በጣም በጣም ላምስ ከሚል በደንብ ድቅቅ አርጎ መፍጨት አለብን ቅባት የሚያስፈልገው ከሆነ ሞር ቅባት መጨመር የምትፈልጉ ከሆነ እና ይሄንን ስትቀቡ ማለት ነው ይሄንን ስትቀቡ ጸጉራችሁ ንጹህ አርጋችሁ ብትቀቡ ጥሩ ነው ብዬ አስባለሁ ምክንያቱም የቆሸሸው ላይ ከተቀባ ነው በኋላ ስንታጠብ በጣም ሻምፖ በጣም ምናምን ስለምናደርግበት እዚ ላይ ያሉት የምናገኛቸው ለስላሴውን የሚያመጣልን ነገር ሙሉ ለሙሉ በሻምፖ እና ደጋግመን ስለምንታጠብ ጸጉራችን ቆሻሻ ከሆነ እንደዛ ስለሆነ መጀመሪያ ግን ጸጉራችንን ንጹህ አድርገን ታጥበን እርጥበቱ ላይ እንዳለ እነዚህን ማስኮች መቀባት ጥሩ ነው ብዬ አስባለሁ የተለያዩ ማስኮች አሉ አንዳንድ ማስኮች ጸጉራችን እንደቆሸሸ ታጠብተን መታጠብ እንችላቸው አሉ እንደዚህ ግን በጣም የሚበሉና ንጹህ የሆኑ ማስኮች እዛው ላይ ከመቀባት ቆሻሻ ባለው ላይ ግን ንጹህ ሆነ ላይ ተቀብቶ መጨረሻ ላይ ከዚህ ከውህዱ ያገኘው ጥቅም ሁሉ ለሙሉ እንዳያጣ መለቃለቅ ብቻ ያው ውህዱ እስከሚወጣ አጥርቶ በውሃ በደንብ መለቅለቅ መጨረሻ ላይ ደግሞ በጣም ትንሽዬ ሻምፖ እጃችን ላይ በጣም ትንሽዬ ሻምፖ አድርጎ ከውሃ ጋር እንትን ማለት ውሃው ሻምፖውን አለመደጋገም ወይም በኮንዲሽነር ብቻ እኔ የማደርገው እንግዲህ ይሄን ለእናንተ ነው አማራጭ እየሰጠዋችሁ ያላችሁት እኔ ግን የማደርገው በኮንዲሽነር ብቻ መጀመሪያ በውሃ በደንብ ደጋግሜ እስከሚወጣ ድረስ እንትን እለዋለሁ መጨረሻ ላይ ትንሽዬ ኮንዲሽነር አድርግና እንትን እለዋለሁ በጣም ይወጣል አይቆ እንትን አይልም አይቀመጥም እያበጠርኩ ሙልጭ ብሎ እስከሚወጣ ድረስ ታጠባዋለሁ ማለት ነው ውህዱን እንዳልኳችሁ ንጹህ ጸጉሬ ላይ ነው መቀባው ታጥቤ እንደ ሳይደርቅ ማለት ነው ጸጉሬ ብዙ ሳይደርቅ ውሃው ብዙ ሳይደርቅ ወዲያው ቀባዋለሁኝ እና ተቀብተን ለአንድ ሰዓት ማቆየት ያለብን 45 ደቂቃ ድረስ ማቆየት አለብን ብዬ አስባለሁ በደንብ ከዛ በላይ ነው ማቆየው አንድ ሰዓት ተኩል ስራ እየሰራው እንደዛ ያለ ያክል አቆየዋለሁ ራሴ ላይ ማለት ነው ያንን ሳደርግ ግን ከተቀባው በኋላ እፍን አድርጌ በሻሽ መጀመሪያ በፌስታል ከተቀባው በኋላ በፌስታል ሙቀት እንዲያገኝና ውህዱ በደንብ ውስጥ ድረስ ጸጉሬ ቆዳ ውስጥን በደንብ እንዲገባ ያው ሲታፈን ሙቀት ሲያገኝ የጸጉራችን ቀዳዳ ስለሚከፈት ብዙ ጊዜ ፌስታል እናደርገው ለዛ ነው ቶሎ ውህዱ በደንብ ሞይስቸራይዝድ እንዲሆን በሙቀቱ ከውህዱና ጸጉራችን እንዲገናኝ ማለት ነው ውህዱ በደንብ ወደ ውስጥ ዘልቆ እንዲገባ ነው ፌስታል ማሰሩ ወይም ሙቀት እንዲያገኝ ማድረጉ ጥቅሙ ማለት ነውና ካክስ ያላችሁ ካክስ መጠቀም ይችላልላችሁ አለዛ ግን እንደኛ ፌስታላችሁን አርጋችሁ ከዛን ደግሞ በሻሽ ከላይ ስራ አርጋችሁ ስራችሁን መስራት የሰውነታችሁ ሙቀት ቆንጆ ነው የሚያደርገው አብሮ ማለት ነው ሌላ የረሳሁት ሳልነግራችሁ መጀመሪያ ላይ እንቁላሉንም አቮካዶውንም እና እርጎውንም መጀመሪያ ከማቀላቀላችሁ በፊት ከፍሪጅ ከሆነ የነበረው አውጥታችሁ ውጪ ብታስቀምጡት ሩም ቴምፕሬቸር በሆነ ሙቀት ቢሆን ጥሩ ነው በጣም ቀዝቃዛ ከመሆን ማለት ነው
እንደዚህ በደንብ ከጭንቅላት ጸጉሬ እስከ ከጭንቅላቴ እስከ ጸጉሬ ድረስ በደንብ አርጌ ከታች እስከ ጸጉሬ ድረስ በደንብ አርጌ ቀባዋለሁ። ሽት ያረኩ በዛው ማሳጅ እየሰጠው ከዛም በኋላ እንግዲህ በኋላ ለማበጠር እንዲመቸኝ በክፍል አድርጌ ተቀብቼ አስረዋለሁ ማለት ነው። ፌስታሊን እንደዚህ አርጌ እንግዲህ አንዳንድ ጊዜ ራሳችን እንደዚህ ቆንጆ አርገን መንከባከብ አለብን ብያስባለሁ። ራሳችሁን ልጆች ይሄን ላይ በእያላችሁበት ራሳችሁን ተንከባከቡ። ወዳችኋለሁ። ቻናሌን ሰፖርት አድርጉ። ሼር፣ ላይክ፣ ኮሜንት አድርጉ። ደግሞ ከታቻቸው ለዛሬ ወዳችኋለሁ።